የረጅም አመት ጥረቴ ፍሬ አፍርቶ ላይ ነው አዎ ምን ለማለት ነው አብርሃም ብዙ ጊዜ ስፖርት ይሰራል ስፖርት ሲሰራ መሆን የሚፈልገው ነገር አለ የሆነው ግን እንደዚህ ነው እና መሆን የሚፈልገው ነገር ባካል እናያለን ማለት ነው አዎ ችግር የለውም እኔ ለወደፊቱ ሳድግም ሆነውን አሁን ታዩታላችሁ ባካል እናያለን እንቀመጥና እንደፈሪ እና አልፈራም እኔም አልፈራም ጭራሽ አልፈራም ጠብቁ እንግዲህ ከኔ ትንሽ ያል ያሉ ነው የመጡት ትንሽ በቀዳሚን ከሰዓት ከዚህ በፊትም የቅርጽ ተወዳዳሪዎችን ወደ ስቱዲዮ ጋብዘናል። አዎ። የዛሬዎቹ ግን ትንሽ ይለያል። ይለያል። እስካሁን ድረስ ናኒና ሀብታሙ አሳይተውናል። አሁን ደግሞ እኔና ጸገነት እንጀምራለን። ማሰይ። እንተዋወቃቸው ግድ የለም። የኛንተውና መጀመሪያ እንተዋወቃቸው። ሀብትሽ ካንተ እንጀምር። ሀብትሽ ባላሉ አይ ፐርሰናል ትሬነር ግን ሙሉ ስምህ ነው እንዴ? ኖ ወዲ ሀብታሙ ወዲ ባገረኛ ማለት ባገረኛ ሀብታሙ ኩርኪሶ ባላለው እሺ ፊትነስ ትሬነር ነኝ ያው ተወዳዳሪም አሰልጣኝም ነኝ የሰውነት ቅርጽ ያ ይሄ መንገድ ላይ ስንሄድ ፖስተሮች አሉ የሚለጠፉ ቅድም እዚህ ስፖርት ቤት አለ ቲሸርት እንደዚህ ለሱ ሰርታል ይመስለኛል ያ ግድ ነው ፖስተር ያ ያ ግድ ነው ግድ ነው ናኒ ባላለው ፐርሰናል ትሬነር ነኝ ፊትነስ ኢንስትራክተር እንዲሁም ቴኳንዶ ማስተር ስለዚህ ቅርጽም ተወዳድራለሽ በሴቶች ተወዳድራለሽ ባለፈው አመት ተወዳድሬያቸው እንፈያለሁ ዘንድሮ ወድድራለሁ ማለት ነው ዘንድሮ ለሀፍታሙ ስጋት ይሆናሉ ከተባሉት ማለት አንደኛው እኔ ነኝ በቅርጽና ግድ የለም አብርሃም ራስን ከዚህ አረ ችግር የለም ከዚህ በፊት ተወዳድረናል እኮ ስላሸነፍኩት ነው ከዚህ በፊት ተወዳድረን አሸነፍኩ አብርሽ ትንሽ ይከብዳል አረ ኦፓክ ስላለ ከብዳል ኦፓክ ፓክሰራ ኦፓክ አይሻ የሱ ይለያል ተፈጥሮ ይለያል ና እኛ አይደለ 6 ፓክ ነው የምንሰራው እሱ ለኦፓክ ነው የሚሰራው ይሄን ነው ያልኩሽ እሺ እሺ ሚኪያስ ሚኪያስ እባላለሁ ፊትነስ አሰልጣኝ ነኝ በ65 ኪሎ ላይ ፊዚክ ተወዳዳሪ በ65 ኪሎ ይወዳደራል ስለዚህ ዛሬ ሚኪያስ ሁለት ጠርሙስ ይዞ ይመጣው ከቁራሌዎች ጋር ቁርኝነት ስላለው ሳይሆን በዚህ አማካኝነት የ10000 ብር ሽልማት እሰጣለሁ ብለኛል አ 10000 ብር ሽልማለሁ ብሏል ለሰራ ሰው እሱ 10 ጊዜ ነው የሚሰራው አንድ ጊዜ ለሰራ ሰው እኔን ጨምሮ እዚ ኦዲየንስም ታዳሚዎች አብሮን ካሉት ውስጥ አንድ ለሰራ ሰው 10000 ብር ሽልማለሁ ብሏል ምን ያክል ከባድ እንደሆነ አላቅም ስለዚህ እዚ ጋር ታድርግና ታሳየናል ማለት ነው ስሰሩት ሌላ ጊዜ ግን ያው ሰው ቢኖር አሪፍ ነው ቀላል ይመስላል ግን ትንሽ ከበድ ትላለች እሺ ቁጥራለን አንድ ሁለት ሶስት አስር በጣም አሪፍ እንግዲህ ይጣሩ ኦኬ ይው አልችልም እንጂ የሆነት አይቀጥኝ ሻው ወደ ሌላ ነገር ስለዚህ ኦዲየንስ ምን መጥ ምን ይመስላችኋል እሺ ሚሞክር ሳለ ኦዲየንስ ነው ቀድም ያለ ሴቶች አዎ ኦኬ ሴት የለም ሴት 10 ሺህ ብር ይዞ የሚሄድ ይፈልግ ግን የለም 10 ሺህ ይበቃ ያው ስሰራ ይሄኛው ዞር ማድረግ አለብ በፍለፊት ከሄድ ከባል ስለዚህ አትፈድበት አያከብርም ሲያውን ሴፍቲ ነው ይሄ ሴፍቲ ነው ፍለፊቱን ቢያጣውስ ትራስ ነገር እናርግለት እንደዛ ቢሆን የተሻለ ነው ትራስ ቢሆን ሴፍቲ ነው ሴፍቲ ስለሆነ
እሺ ለሞረድ ስም መመለስ ነው 1 2 3 ሳም ሳም ቶቶቶቶ በቃ አሎን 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 አይ ቶቶ 10 ሻሎን 10 ሻሎን አንድ ሰው አንድ ሰው ወክ አንድ ناس ሞክራለን አማውቅ መታመት አርገው ገበ ይሻላል እስኪ አያዙ አሪፍ ነኝ ሞራል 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 በቃ ታባሪ ጃኬቱ እንደዚህ አትወልቆ እስቲ አው ጃኬቱን አኔ ሊያዝል 5 ብር ትሰጠኛል እሺ እንሰራ በሰላም ተመለስ ቆይ ቆይ እሷ ነገር ቀስበል ግን ሚያግሶ ትፈልጋለህ ቆይ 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 ገፍ ያው እንሰራ ትፈልጋለህ እሺ ሳም ታ ባላንስ አይደለም ግን እግሬን ትንሽ ወደዚህ አስጠጋው አይደለም ሞክር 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 እንዴት አየው አይ ከባድ ከባድ አረ ያው ሰራሽ አድቫንቴጅ ማይኖር ወደ ላይ ለምመለስ ያው እንግዲህ አብርሽን እናስ ሞክረው መሰለኝ አው ሁሉ ሞክረው አብርሽ ካር ሞከርኩ ብሏል እንግዲህ 5000 የቤቱ የቤቱ ደጅ በደሱ ጓል በቴሌብር ነው ከፍሎ በቴሌብር አብርሽ ድጋፍ ያስፈልጋል እስቲ ዛሽ ጋር ትንሽ ዝም ብለ አንድ አስል ለሞራላችሁ እሺ አዲ ሁለት ሶስት በጣም አሪፍ ያው ቀብሪሉ ናይስ ወደ ቻሌንጁ አብርሽ የዛሬውን 10000 ብር አይዞ 5000 ብር ልጅ ብዙ ጊዜ አይሽ እነሱ የተበሉት ሎድ ያለውን ረጅሙ ላይ ግራቪቲ አታጅሽ በጣም ያዝኝ ለሁለት ያዝኝ አይ ሰራው ሰራው አይመስለኝም አይመስለኝም አብሪሎ እንግዲህ እኮ ያዘኛ ከባድ ነው አረ ሰርጋ እድን ሳብ አረ ግፍ ይዛችሁኝ አንዲ ያው ያመጣነው ቻሌንጅ በጣም ይገርማል ያው በመደጋገም ይመጣል አረ ምንም አይመጣም አይነት ከባድ ነው በጣም እኔ እንደዚህ ከባድ አልመሰለኝም ሳይው ግን ሚኪ ሲሰራው ቀላል ነው መሰለኝ እንግዲህ አብርሽ እንዴት ያየው አይ ከባድ ከባድ ነው አረ ከባድ ነው እስቲ የሲቷን ደሞ እሷ ላይ ተን እሺ ጻጊት ሞክራለሽ ማለት ነው ማን ይገባል እሺ ሲንትርክተር አፕ አንድ ብለናል ሁለት አረፍ በል ሶስት አራት አምስት ሞራል የለም ስድስት ሰባት ስምንት ሶስት እስቲ አራት ጋይስ በቃ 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 ምን ትችላለሽ አንሊሚትድ ሻፓ ሊሚት የለውም ስፖርቱ እንዴት እንደሚሰራ አየን ቻሌንጁንም አየን ውድድር ላይ ስትሆኑ ከስፖርት በኋላ ምን ረበሉት ከዝግጅት በኋላ ያው እንግዲህ ያው ውድድር ላይ አብዛኛውን ጊዜ ባዲ ቢልደር ላይ ወይ የዌት ሊፍተር ተሳታፊ ስትሆን የምትመገባቸው ምግቦች አሉ። በአገርኛ እንደ ቤታችን ቀለል አድርገን የምናገኛቸው ምግቦች አሉ። ግድ ራሳችንን ከሌሎች ጋር እያነጻጸረን ሳይሆን ባለው ነገር ሰውነታችንን ያስጠበቀን ምን ይችላል። ስለዚህ አብዛኛው እኔ ቢያንስ 16 እንቁላል በቀን እነሱ ላይ አላውቅም አንድ እንቁላል ነው ካሽ ነው እኔ ኮምን ነው ያለው 16 እንቁላል የተቀቀለ እንቁላል ያው ውስጥ ያለውን ቢጫውን በጣም የፋት መጠኑ ከፍተኛ ስለሆነ እሱን ነው ማለትም ከሲዝ ላይ ነው ምን ሆነው መስላችን ጎልቶ እንዲታይ ፕሮቲን በደንብ መጠቀም ይሻላልብን ትንሽ የካርቦሃይድሬት ማግኘት ያለብን ስለዚህ ከንቅስቀሳ በኋላ እሱን እናረጋለን ከንቅስቀሳ በኋላ ነው እንጂ ከንቅስቀሳ በፊትማ ያው በጣም ያረጋግሽን እንደ ኦትስ አይነት ለነሱ ኳርድንች ሙዝ እናም ቀላል ያርጉ እንደ ኮፊ አይነት ነገር ቸኮሌት ተጠቅመን ገው አንድ እንቁላል ስንቴ ነው የምትገምጠው አንተ ያው አንዴ ነው አንዴ ጠይቀው አብሽ ከምትጠይቀው ምን አታመጣለህ አይ ልጋብዘው እኮ ነው ጋብዘኝ እስኪ ቢያንስ አንድ 10 ብትጋብዘኝ እሺ ጋብዛለሁ እንዴ እንሻሙአለ መስሎ ይመጣል ሞራል እሺ ለሚኪ እንግዲህ የቅርጽ ተወዳዳሪዎች ናቸው እዚህ ድረስ መጡ እንቁላሉ ፓርት ላይ ነበር አልቀደም ያቆመው እና
እዚህ ድረስ መጣችሁ ስለንቁላል አውርተን ሆድ ሲጮ ሰማነውና ከዛ ለምን አንሰራውም ብለን ተሰርቶ መጥቷል እንዳና ከፈፍላችሁ አይሆንም ስለዚህ ማን እንቁላልን ዋጥዋጥ ያረጋል አላምነሰም ግን አብሽ ያን ሳልን ጀምራለን ያየን ጀምራለን እንደ ማማሻ አ ማማሻ ይሆናል እዚህ ያለው 9 እንቁላል ነው ማማሻ ይሆናል ነው ያለው ስለዚህ እንዴ እንደ እንደ ቀውጡ ቢስ አንድናት ምናም እንደሉ እንደነብሎ ሁሉ ምናም ያ ታዛቢ ሀብትሽ አይ ቆይ እስቲ ውስጡ ምን አለው ግን ናኒና ሰጃችን እንደ እንዳንጫ እንዳትጫውበቷ አስኳል ለመቁጠር ስነ ስርዓት እና ከይደለን አንድ ሁለት ስድስቱን አብጥሽ ነው ያለው አጨብጨቡለት ስድስቱ ቀስ ይያልሽ ነው ባንቺ በሰላም ምን ላይ አብጥሽ ጓደኝነት የለ እ ምን ላይ አብጥሽ ጓደኝነት ጥሩ ላይ ነው ያለው አብጥሽ ጥሩ ላይ ነው ያለው ያው እዚ አሞም ጋር አፒታይታችሁ የተዘጋ ካለ ለኔ ያያያችሁ እንግዲህ ብሉ በሜታችሁ አው እንግዲህ እዚህ ስቱዲዮ ከመጣችሁ በኋላ ወደዚህ ጋር ከመጣችሁን በፊትም ስትለማመዱ ነበር በጣም ብዙ ስፖርት ሰርታችኋል የረሃብ ስሜትም አለን ስትሉ ስለነበረ ነው እኛም ይሄንን ያቀርብንላችሁ ግን በአገር አቀፍ ደረጃ እንግዲህ በቀጣይ የሚጠብቃችሁ ውድድር አለ የቅርጽ ውድድር ማለት ነው ወደፊት እኛ በርግጥ ምንመኘው ትልልቅ ዓለም አቀፍ በሆኑ ውድድሮች ላይ ኦሎምፒኮች ላይ ኢትዮጵያን በተመሳሳይ ውድድር ብቻ ነው እስካሁን ድረስ ምናያት አይደለ ልክ እንደዚህ ደግሞ በርከት ባለ ዘርፍ ተወዳድራ ወርቅ እንዲመጣለን እንፈልጋለን አሁን ግን በቀጣይ ስላላችሁ ውድድር እስኪ ንገሩ ውድድሩ አሪፍ ነው አሁን አንቺ ባልሽ መንገድ ስፖርተኞቹ ለማበረታታት በተለይ በቅርጽ ውድድር ማለት ነው ኢትዮጵያ ውስጥ አብትሽን እንጠብቀዋለን እዚህ ይመጣል ወለምን ምንም ጥርጥር ሜዳሊያም እዚሁ ስቱዲዮ ይዤው ይመጣል በቃ እንጠብቃለን እሱ ያው አንደኛ ነው የሚወጣው ሁሌ ጥሩ ነው ስለዚህ አሁን የወንዶች ሳይሆን እኔ ማውራት መፈልገው ሴቶች ላይ ነው ማለት ነው ለውድድር እንወዳደራለን ብለው ያስባሉ ወይም ደግሞ አለን ብለው ያስባሉ ግን አይበቁም አይመጡም ማለት ነው ስለዚህ ካላችሁ ሴቶች በዚሁ አጋጣሚ አሁን ሰኔ 3 ቅዳሜ ቀን አለ የሚካሄድ ውድድር እሱ ላይ እንድትመጡ ኮዲው ጥሪና ቀርባለን ማለት ነው ካፒታል ሆቴል ነው ማጣሪያ አለው በርግጥ ያው ሴቶች ላይ ችግር የለው ማጣሪያው ማለት ነው ስለዚህ ሴት ስለሌለ ሴቶችን ለማበረታታት ነው እኔም እዚህ የመጣሁት የቆምኩት ማለት ነው እሺ ያገር ውስጥ ደግሞ አለ ሌላ ከዛ በፊት አይደል አጥ ለ17ኛ ጊዜ የሚካሄድ የሰውነት ግንባታና ክብደት ማንሳት ውድድር አለ ለ17ኛ ጊዜ ነው እንግዲህ የሚካሄደው የፊታችን ቅዳሜና እሁድ ፍጻሜውን ያገኛል ዛሬም የሚጨርሻው ነው የሚሆነው አዎ ቀዳሚ ነው የሚጨርሻው ነው አዲስ አበባን ወክለን ምን ወዳደር ልጆች አለን እንግዲህ መልካም እድል አዲስ አበባ ልጆች በመላው ኢትዮጵያዎች ውድድሩ ላይ መጨመር መፈልጋው አሁን በአፍሪካ ደረጃም ዮናስ ነው አዘጋጁ አንበሳ ፊትነስ ነው የሚባለው ካምፓኒውስም ማለት ነው ስለዚህ ተወዳዳሪዎች ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ከዛ ደግሞ ዓለም ላይ እንዳልሻንጭ ኦሎምፒክ ላይም ሌላም እንዲሳተፉ ለማድረግ ያው ትልቅ ዝግጅት እያደረገ ነው ማለት ነው እሱ ስለዚህ አሁን ኢትዮጵያ ውስጥ ብቻ አይቀርም ያድጋል ማለት ነው ያደገ መሄድ ነው የሚሄደው አዎ ግን ቀደም ናኒ ስትናገር የሴት ጥራት አለ ብዙ ጊዜ ለመወዳደር ብሎ የሚመጡ ሴቶች የሉም ምናልባት ሴቶች ይሄንን የሚያስቡት ቅርጻችን አይሆንም ብለው ስለሚያስቡ ይመስለኛልና ያንን ማምጣት ይቻላል ለሚለውን መልእክት እንድትነግራቸውና ለማበረታታት እንዲመጡ ቦታው እንደዛው ነው እነሱ ነው አሉኮ የሚሰሩ ልጆች አሉ ሴቶች ማለት ነው ግን ምን እንደሆነ አላቅም ያው መድፈሪያ አቅታቸዋል በርግጥ ሴት ላይ ትንሽ ከበድ ይላል እንደወንዶች እንደናፍትሽ ቀላል አይደለም እነሱ ያው በተፈጥሮም ብዙ ጡንቻ ስላላቸው ጡንቻ ለማውጣት እነሱ ላይ ከኛ ይልቅ በጣም ቀላል ነው ሜቢ እሱ ከባድ ስራ መስሏቸው ይሆናል ነውም ደሞ እና በተቻላችሁ አቅም ሴቶች ትችላላችሁ ስሩ እየሰራችሁ ያላችሁ በተለይ ደሞ በለጠ ብሰሩና እንደዚህ እየተወዳደርን ስፖርቱን እንድናሳድገው ማለት ነው ይሄ ነው መልክቴ በጣም አሪፍ አመሰግናለሁ ሀብትሽን አንድ ጥያቄ ልጠይቅብ ብዙ ጊዜ ሰዎች ምናልባት ያልተረዱት ነገር ካለ አሁን የሰውነት ግንባታ ላይ ደግሞ ቅርጽ ውድድር የምትወዳደሩ ወይ ሰውነታችሁ ትንሽ እንደኔ ተለቅ ያለ ሰዎች
ለኔ ተሳቀኩኝ ለኔ እቺ ነከረ እቺ ነከረ አይ እንትን ነው ሰዎች የማይረዱት ነገር አለ ወይ ተደባዳቢ አርጎ የመሳል ነገር ወይ ቅርጽ ውድድር ያልተረዱበት መንገድ ካለ እሱን እናንሳና እናጠቃል ኦኬ ያው አብዛኛው በእኛ ሀገር ላይ እንደዚህ አይነት ስፖርት አልተለመደም አብርሽ የምትሰራጩ ሁሉ ነው የምትሰራው ለራስ ነው ጥንቻ በተረቀረ ቁጥር አቀመ የጎለበተ ነው የሚለው ስለዚህ የምንሰራው ለራሳችን ነው ብዙዎች አሉ አው እንዳልከው ለድብድብ በቃ መንገር ላይ ራስን እንትር ለማለት ይሆናል ግን ያ አይደለም በሳይስ ተደግፎ ሲሰራ እንደዚህ አይነት ስፖርታዊ እንቅስቃሴ የተሻለ አስተሳሰብና የተሻለ አመለካከት ይኖራል ዝም ብሎ በደመ ነፍስ የሚሰራ ስፖርት ነው በቃ የሰፈሩ ውስጥ ጉልበተኛ ምናምን የሚባል ነገር አለ ግን ደግሞ ሁሉም ሰው ደግሞ አንድ ነው ማለት ይከብዳል ይሄን ማለት ነው ግን እዚህ ላይ ለመጨመር ይስጣ ይሄ ማለት ስፖርቱን በተለይ ጥንቻን ደግሞ ከድብድብ ጋር የማያያዝ ኢሜጅ አለ ማለት ነው ህብረተሰቡ ላይ እና ይሄ ነገር ልክ አይደለም በኔ አመለካከት እና እንደዛ ባናስበው ሰው ጥንቻ ኖሮ ሲራመድ ምናምን ብዙ ሰው ሲያይ ወይ ለድብድብ ነው የሚመጣው ወይ ሲያስፈራ ምናምን ነው የሚባለው ማለት ነው ግን ጥንቻ ያለው ሰው ሙሉ ለሙሉ ጤናማ ነው maybe አካላዊ ስነልቦናዊ እና ሁሉ ነገር ላይ ማለት ነው ጤነኛ ነው ማለት ነው so ያኛው ኢሜጅ ተሳሳተ በቃ ከዛ ጋር ስለሚያዝ ነው ፊልም ሲሰራ ምናምንም ሳይ እንደዛ ነው ስለዚህ ይሄን ነገር ብንቀይረውና ሁሉም ሰው እንቅስቃሴ ለጤናስ ከሆነ ድረስ ከዛ ደግሞ አሪፍ ተክለ ሰውነት እንዲኖረን ያደርጋል አው ሲለበስም ሲወልቅም ሰውነት ቆንጆ እንዲሆን ያደርጋል ባይዘው ያሁን ሰው እየመጣ ነው ወደ ፊትነስ ኢንዱስትሪ ሙሉ ሰው እና አብርሽም እየመጡ ነው አብርሽው በሳምንት 5 ቀን ይዛራል ሳስቡ አልመጣ ነው ይመጣል አይ አንድ ቀን ተስፋ አድርግ አብርሽ ይመጣል እና ማይቻል ነገር የለም በዚህ አጋጣሚ ወጣቶች ስፖርት ስሩ ስፖርት መስራት በጣም ምርጥ ነገር ነው ለጤናችሁ ለአካላችሁ ሰፊውን አስተሳሰብ እንዲኖራችሁ ስፖርት መስራት የተለየ ያደርጋል ስለዚህ ከፊት ቀዳሚ እንድትሆኑ ስፖርትን ጧትና ማታ አዘውትሩ እንወዳችኋለን ቴንክ ዩ ሚኪ ናኒ ሀብትሽ በጣም ነው እናመሰግነው እዚህ ስለመጣችሁ እንግዲህ ቅርጽ ተወዳዳሪዎች ናቸው በቀጣይ ከበድ ያሉ ውድድሮች ይጠብቋቸዋል መልካም እድል እንመኝላችኋለን ወደፊት እንግዲህ አገራችንን አስጠራታችሁ ድጋሚ እንደምንገናኝ ተስፋ እናደርጋለን ስለነበረን ጊዜ እናመሰግናለን እንደዚህ ብለን ነው የምንወጣው